بسم الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصل اللهم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. واندموتشي السلام عليكم ورحمة الله وبركاته. لتكتاتاي جزي بحديث الأربعين النووية يا إمام النووي كتاب لايت انترسن يجمر نون تمهرت بزاري ولات الله كالا يهولتن يون حديث نبي صلى الله عليه وسلم سلا إسلام تتأيك أو ملس إيستو ينبرو بتن كشهادتين جمرا ويم هولتو لا إله إلا الله محمد رسول الله يميلو يسو لجوش ወደ እስልምና የሚገቡበት ወሳኝ የሆነውን ቃል ተንትነን በመቀጠል ስለ ሶላት ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሌላ በእስልምና ላይ አንኳር ነገር ከሸሃደተይን ወይም ከሁለቱ የመስክርነት ቃል ቀጥሎ ሶላት በመሆኑ በሶላት ጉዳይ ላይ በሰፊው ተወያይተን በዛሬው ዕለት አላህ ካለ ስለ ዘካ ልንነጋገር ነው። ዘካ የሚለው በጥሬ ቃል በአረብኛው ሁላችንም ሙስሊም የተባልን ሰዎች ሳንሰማው አናልፈም ሁልጊዜ ማለት። ስለዚህ በመጀመሪያ ግን ከቃሉ የምንረዳቸው ነገሮች ስላሉ ቃሉን ተንተርሰንም የምንረዳውና የምንገነዘበው ነገር ስላለ በተለምዶም ዑለማዎች ብዙ ጊዜ አንድን ቃል በእስላም የ ትኩረት የምንሰጥባቸውን ማንኛውም የእስላም ቃል መጀመሪያ ከትርጉም ደረጃ በአረብኛ ቃሉ ምን እንደሆነ ካስረዱ በኋላ በሁለተኛ ደረጃ ያ ቃል ደግሞ በሸሪዓው በእስላም እንዴት ነው የተንሸራሸረው። ምክንያቱም አንዳንድ ጊዜ ቃሉን እንደ በአረብኛ ቃል እንደ ማንኛውም ቃል አገባቡ የተለየ ሊሆን ይችላል፣ ግን እንደ እስላም አጠቃቀሙ ደግሞ የተለየ ሊሆን ይችላል። ለምሳሌ በሶላት ጉዳይ ላይ ስናሳልፍ ሶላት ማለት ዱዓ ማለት ነው ብለን ተነጋግረን ነበር። ግን በሸሪዓው ግን ሶላት ብሎ ማለት ይሄ ሶላት የሚለው ቃል የተሰጠው ግን ለምንድን ነው የሚለው በጣም ብዙ ዱዓዎች የተካተተበት የሆነው ነገር ግን በተወሰኑ የእንቅስቃሴ ሂደቶች በተወሰኑ ጊዜያቶች ላይ የሚደረግ የሆነ የአላህ ሱብሃነሁ ወተዓላ ጋራ የምንገናኝበት የሆነ የዒባዳ ስራ ነው ብለን ተነጋግረን ነበር። ልክ እንደዛው ዘካ ማለትስ ምን ማለት ነው ስንል ዘካ ማለት በአረብኛ ቃሉ ዘካ ወይም ዘካ የሚለው ቃል አስሉ አልማደቲ يدل على الزياده والنماء የቃሉ መሰረታዊ ትርጉሙ በጥሬ ቃሉ ሲተረጎም ዘካ ማለት በአረብኛ ጭማሪ ማለት ነው ወይም መብዛት ማለት መፋፋት ማደግ የሚለውን ቃል ያስላል። ዘካ ወይም ዘካ የሚለው ቃል አዛዩ ወልካፉ ወልሐርፉ المعተሉ اصل يدل على نماء وزياده ويقال الصدقه زكاه المال قال بعضهم سميت بذلك لانها مما يرجى به زكاء المال وهو زياده او زيادته ونماؤه وقال بعضهم سميت زكاه لانها طهاره قالوا وحجه ذلك قوله تعالى خذ من اموالهم صدقه تطهرهم وتزكيهم بها. سلازي يقالوا مسرتاوي ترغوم منشاو بعربينيا زكا سنل ويم زكاه قالوا ها تچمرابات ويم زكات سنل ሁለት አይነት አተረጓጎም ነው ያለው። አንደኛ መብዛት መብዛትና መፋፋትን ያሳያል። ሁለተኛው ደግሞ መጥራት መጽዳትን ያሳያል። ስለዚህ ሁለቱ ላይ ነው የተንተራሰው በቋንቋ ደረጃ ማለት ነው። ግን አዘካቱ እስጥላሃን ግን በዲናችን ዘካ የሚለው ቃል ለማን ነው የተሰጠው ወይም ለምን ለሚባለው ስራ ነው የሚለውን ስናይ اسم لاخذ شيء مخصوص من مال مخصوص
على أوصاف مخصوصة لطائفة مخصوصة إلى من مالتنا يتوسنا كألا نبرت لا يميك أنسنا يتوسنا كألا نبرت لا يميك أنسنا من مال للوال مال مالت بعربية نبرت مالتنا يجد جنزب وهي ورقة بتشا مالت هيدا لما من يوم نبرت ويم هابت يميلو يزوال هابت نبرت يالن እኛ በእጃችን የራሳችን የሆነ የምንገለገልባቸው ነገሮች ማለት ነው የራሳችን የሆነ ሀብት የሚለውን ቃል ይዛል ካለን ሀብት ላይ አንደኛ ሸይኡን مخصوص ከዛ ላይ የተወሰነው በማን ነው በዲኑ በሸሪዓው በአላህ Subhanahu Wa Ta'ala ነው የተወሰነው ስለዚህ በእስላም የተወሰነ የሆነ ነገር من مال مخصوص እንደገና ከሀብቱም ላይ ደግሞ አይነቱም የተወሰነ ከያንዳንዱ የሀብታችን አይነት ላይ የተወሰነ በብዛት ደረጃ እንደዚሁም ደግሞ በአይነትም ደግሞ ከተወሰነው የሀብት አይነታችን ላይ የሚወሰድና እንደዚሁም ደግሞ ሊጣኢፈቲን መኽሱሰቲን ያ ገንዘብ ደግሞ የሚወሰደውና የሚሰጠው ደግሞ ለማን ነው ለተወሰኑ ሰዎች ነው ወይም ዲኑ ለወሰናቸው ሰዎች ይሄንን ኢንሻአላህ በሰፊው ነው የማብራራው ማለት ነው እዚ ላይ ነው አብዛኛው የዛሬው ንግግራችን የሚሆነው ይሄ እንግዲህ መሰረታዊ የሆነ ዘካ የሚለውን ቃል ጥሬ ቃሉ አተረጓጎሙን ነው የሚያሳየው ነገር ግን ወደ ትንታኔው ስንመጣ በመጀመሪያ ዘካ ከሚለው ጋራ የተያያዘ በጣም መረዳት ያለብን አንዳንድ ነጥቦች አሉ እኛ ከኛ ገንዘብ ላይ ከተወሰኑ የገንዘብ አይነቶቻችን ወይም ከንብረቶቻችን ላይ ተቀንሶ ለተወሰኑ ሰዎች የሚሰጥ የሚል ነው ስለዚህ በመጀመሪያ ግን ከዛ ቀድሞ ማወቅ ያለብን ነጥቦች ምንድናቸው አላህ Subhanahu Wa Ta'ala ቁርአን ላይ ዘካ ማውጣትን በተመለከተ ወይም ገንዘብን አሁን ባልነው መልኩ ከሀብታችን ላይ ቀንሰን ለሌሎች መስጠት የሚለውን ነገር በተመለከተ በጣም ቁርአን ውስጥ አንሸራሽሮታል አላህ በጣም ብዙ ቦታ ላይ ስለዚህ ባለፈው ጊዜ እንደተነጋገርነው የአንድ ነገር ክብደቱንና ቅለቱን የምንረዳው ዲናችን ውስጥ አላህ Subhanahu Wa Ta'ala ቁርአን ላይ ምን ያህል አንሸራሽሮታል ብለን ነውና ከዛ አኳያ ዘካ የሚለው ብቻ የቁርአን አያት ስለ ዘካና ስለ ኢንፋቅ የተነገረው በ ቁርአኑ ላይ በትንሹ ከመቶ በላይ አላህ Subhanahu Wa Ta'ala በተለያየ ቃል ጠቅሶታል ማለት በትንሹ ከመቶ በላይ ቃሉ በተለያየ ቃል እየቀያየረ ማለት ነው ዘካ የምትለዋ ቃል ራሷ ደግሞ ወርዶበት 49 ቦታ ላይ ዘካ የሚለው ቃል ተጠቅሶ ወርዷል 49 ቦታ ላይ በቁርአኑ ላይ ማለት ስለዚህ እንዲህ አይነቱ ሁኔታ ምንን ያሳየናል ትኩረት የተሰጠበት በዲናችን ላይ ወሳኝ የሆነ ህይወታችን ውስጥ ሙስሊም እስከሆነን ድረስ የኢስላም ተግባር ከሆኑትና በጣም ህይወታችን ውስጥ ትልቅ ቦታ ሊሰጣቸው ይገባል ብለን ከምናስባቸው ነጥቦች ሆነ ማለት ነው ዘካም ይባላል አሁን እንደተቀስኩት ዘካ የሚለው ቃል በሌላም አኳኋን ተጠቅሷል አላህ ኢንፋቅ ብሎ ተጠቅሷል ለምሳሌ መስጠት ነፈቃ ማውጣት ወይም ማቀበል ለሌላው አካል መስጠት የሚለውን አስቀምጦታል ስለዚህ አላህ Subhanahu Wa Ta'ala መስጠትን አስመልክቶ በስፔሲፊክሊ አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል ያስአሉነከ ማዛ ዩንፊቁን ይላል ያስአሉነከ ማዛ ዩንፊቁን ሱራቱ አልበቀራ ላይ ያስአሉነከ ማዛ ዩንፊቁን ይጠይቁሃል ምን እንደሚሰጡ ምን እንደሚሰጡ ይጠይቁሃል አላህ Subhanahu Wa Ta'ala ሲመልስ ምን አለ ቁል ማ አንፈቅቱም ምን ኸይሪን ፈሊል ዋሊደይን ወልአቅረቢን ወልየታማ ወልመሳኪን ወብኒ ሰቢል ወማ ተፍዓሉ ምን ኸይሪን ፈኢና አላህ ብሂ ዓሊም አላህ Subhanahu Wa Ta'ala ራሱ ሲመልስ ምን አለ ቁል ማ አንፈቅቱም ምን ኸይሪን ከማንኛውም ከኸይር ኸይር ማለት በአረብኛ እዚ ላይ ሀብት ማለት ነው ገንዘብ ማለት ነው ንብረት ማለት ነው የራሳችሁ የሆነ የግላችሁ ሀብት ማለት
ከሀብታችሁ ላይ የምታወጡት ማለት ነው ይላል አላህ Subhanahu Wa Ta'ala ለሌላ የምታስተላልፉት ለማን ነው የምትሰጡት የሚለውን አላህ Subhanahu Wa Ta'ala ሲያስቀምጥ ምን አለ فليل والدين መጀመሪያ ወላጆችን ከዛስ والاقربين ቅርብ የሆኑ ደግሞ ሌሎች ዘመዶቻችሁን አሉ والاقربين واليتامى እንደዚሁም የቲሞች አባትና እናታቸውን በልጅነታቸው ያጡ ማለት ነው ኦርፋኖች ወይም ወላጅ አልባ ህፃናቶች ማለት ነው ምክንያቱም የቲም የሚለው ቃል በትክክል የሚሄደው ለአቅመ አዳም ወይም ለአቅመ ሔዋን ያልደረሱ የሆኑ ህፃናቶች አባትና እናታቸውን ሲያጡ የሚሰጥ የሆነ ስም ነው የቲም ማለት አባቱን በህፃንነቱ ሲያጣና የሚረዳው የሚደግፈው አጠገቡ በማይሆንበት ጊዜ እኛ እንደ ሙስሊም ከጎኑ የመቆማችን ሂደት ምን ይባላል ከኸይር ውስጥ ወይም ኢንፋቅ ከሚባለው ውስጥ ይገባል ማለት ነው ግልጽ ነው ስለዚህ فليل والدين والاقربين واليتامى والمساكين مساكين ማለት ደግሞ ከድህነት ወለል በጣም ዝቅ ያሉ ወይም በሌላ አፈሳሰር ደግሞ ድህነት አለባቸው ግን ከጅ ወደ አፍ ነው ኑሯቸው ምናልባትም በጊዜው የሚሰሩባት የሆነች ትንሽ ነገር ያቺን ቢያጡ ምንም በቃ መቀመጫ የሌላቸው ማለት ነው ሌላ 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 እንትን ሌላ አማራጭ የሌላቸው ማለት والمساكين وابن السبيل ሌላ መንገደኞችም ሀብት ቤታቸው አገራቸው ሊኖራቸው ይችላል ነገር ግን አሁን ያሉበት አካባቢ ላይ ግን ያ ነገር የላቸው ገንዘባቸውን አንዳንዴ መدرس የማይችሉበት ሁኔታ ሆነው የሚቸገሩ መንገደኞች አሉ ابن السبيل ማለት ስለዚህ እንደነዚህ አይነቶችን አላህ Subhanahu Wa Ta'ala ለእንደነዚህ የምትሰጡት የምታውሉት የሆነ ከናንተ የሚወጣ ሀብት ነው ይላል ከዚህ አንጻር እነዚህን አሁን ያላቸውን ምስኪን የቲምና ሚለውን ስናወጣ ማን ነው የቀረው ነው ማን ነው ታዲያ ገንዘቡን የሚሰጠው ስንል ሀብት ያለው ወይም ምን ኸይሪን ስላለ አላህ ሀብት ያለው ሰው ነው ሀብት ያለው ምን ነው ሰው ምን አይነት ሰው ነው ሀብት ያለው የምንለው ሰው በዑለማዎቹ በአብዛኛው ዑለማዎች ፉቀሃዎቹ የተቀመጠው የአመት ገቢውን ወይም በአመቱ ማለት ነው አመቱን ሙሉ የሚበላው የሚጠጣው ሳያጣ የሚለብሰው ሳያጣ ህይወቱን መግፋት የሚችልና ከዛ ከአመቱ ገቢው ላይ ትርፍ የሚያገኝ ትርፍ ገንዘብ ማግኘት የሚችል ከዛ ከትርፉ ገንዘብ ላይ ማውጣት አለበት ማለት ነው። ስለዚህ የአመቱን ለምሳሌ እዚህ ሀገር ላይ እንደ ቨርጂኒያ ብንወስድ የአንድ ሰው የአመት ገቢው በቂ ነው ማለት ሀብት ከድህነት ወለል በላይ ነው ብለን የምናስበው ሰው ስንት ብር ሲኖረው ነው በአመት? ይሄ ሀገር ያስቀመጠው ብር 50 ሺህ ከሆነ ለምሳሌ ስለዚህ በአመት ገቢው 50 ሺህ የሆነ ሰው ከዛ በኋላ ያለው ብር ተቀማጭ የሚሆንና ከዚህ ከድህነት ወለል በላይ ያለው ገንዘቡ በሙሉ ምንን ያሳያል? ሀብታም እንደሆነ ያሳያል ማለት ነው። ስለዚህ አንዳንዶቻችን ዘካ የሚባል ሳናወጣ ግን ሀብታም እንደሆነንም ሳይሰማን ሀብታም አይደለንም ብለን እንደውም ዘካ ሁሉ ለሚሰጡ ሰዎች ነን ብለን እናስብ ሰዎች አለን። ነገር ግን ሀብታሞች ተብለን የተሰየምን ነን በዲኑ መሰረት ማለት ነው። ስለዚህ ይሄንን እያንዳንዳችን አላህ ካለ ያው ገቢያችንን ስለምናቅ አሊሞች ጋር ጠጋ ብለን እኔ ይሄን ያህል ነው ገቢዬ በአመት ስለዚህ ይሄን ያህል ደግሞ ገንዘብ ከተለያዩ ነገሮች የማጣራቀም ኃይል አለኝ ስለዚህ ይሄን ያህል ብር ይኖረኛልና እኔ ከሀብታም ውስጥ ነው የምመደበው ዘካ ማውጣት አለብኝ የለብኝም እያልን ራሳችንን ሁሌ መፈተሽ አለብን እንጂ ራሳችንን ሁሌ ደሃ አድርገን እያሰብን ግን የደሃ ገንዘብ ሳናስበው አብረን እያቀላቀልን እየበላን እንዳይሆን በጣም ልንፈራ ይገባልና ማለት ስለዚህ አላህ Subhanahu Wa Ta'ala ይህን ሲነግረን የመጀመሪያው ነገር ዘካ የሚባለው ነገር ለማን እንደሚሰጥ ይሄ የመጀመሪያው ሁላችንም የሚያጠያይቅ ነገር ነው ዘካ የሚባለው ወይም ገንዘብ ተላልፎ የሚሰጠው ለማን የሚለው ማለት ነው አላህ Subhanahu Wa Ta'ala ዘካ የሚባለውን ኢንፋቅ የሚባለውን ሌሎችንም ቃላዎችን ተጠቅሞ ቁርአን ላይ ሁሉንም ተጠቅሞበታል ብለናል ግን አሁን እኛ ዛሬ የተነጋገርንበት ያለነው ዘካ የሚባለው ይሄ ነብዩ ሰለላሁ ዐለይሂ ወሰለም አርካን አልኢስላም ላይ ያስቀመጡት ከ
ሚሰጡ ነገሮች ሁሉ ዋጅብ የሆነውን ፓርት ሰዎች በተለያየ ጊዜ ለሰዎች መስጠት ለደሃዎች መስጠት ለየቲሞች ሌሎችን ማስተላለፍ ገንዘብን መስጠት ይሄ በእስላም የተረጋገጠ በጣም የተወደደ ነገር ነው ብለናል ብዙ አያቶች ናቸው ብዙ የቁርአን አያቶች አሉ በዚህ ጉዳይ ላይ ግን ዘካ የሚለው ዋጅብ የሆነው አላህ ሱብሃነሁ ወተዓላ በሰዎች ላይ ግዴታ ያደረገው ግን የገንዘብ አይነት ዘካ የሚባለው ዋጅብ የሚሆነው ወይም የሚሰጠው ለማን ነው የሚለውን ለብቻ ማየት ግድ ይለናል ማለት ነው ይሄ መጀመሪያው የምናየው ነጥብ ነው አላህ ሱብሃነሁ ወተዓላ ቁርአን ላይ ምን ይላል ሱረቱ ተውባ ላይ إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله إن والله عليم حكيم لها سورة التوبة عليه من ما لاتناو صدقاء يمستوكو إنما الصدقات بلفو إنما الأعمال بالنيات سنمار إنما يمتلوا أقال من مالات اندهونا تنقاقر النبار إنما أداة الحصر لطالب عربية زكاكو يمي قباتشو سووش اندى مالاتنا نا قطرو النزيناتشو يالا الله سبحانه وتعالى لنقرنو عندنا نايمة جمرة إنما الصدقات للفقراء فقراء يهونو سوش دهوش يهونو مالاتنا عندان علماءوچ فقراء يميلون قال انما الصدقات للفقراء والمساكين ሁለተኛው مساكين يميلون ነው فقير ነው ወይስ مسكين ነው يبلط ادها يميلوا لا خلاف አላቸው يبلطው የቱ ነው يميلوا በአብዛኛው ወይም ከቋንቋ አካል በጣም ብዙ علماءዎች ትንሽ ደገፍ የሚያደርጉት በተለይ የቋንቋ ሰዎች የሚደግፉት فقير ከሚለው ይልቅ مسكين የሚባለው በጣም ደሃ እንደሆነ ይጠቅሳሉ ምስኪን የሆነው ምስኪን የሚባለው ማለት ቀጥሎ ፈቂር የሚባለው ምክንያቱም ፈቂር የሚለው ቃል ከፈቀራ ከሚለው የወገብ ላይ ይሄ ምንድነው ይባለው የወገባችን አጥንት ምንድነው አው ቢያንስ ያቺን ወገቡን ማቆሚያ ብቻ ያለችው ማለት ነውና ከዛች ድጋፍ ያለው ማለት ነው ይደግፈው አለው ትንሽም ቢሆን ማለት ምልጥ ያለ ደሃ አይደለም አንዳንዶቹ ግን ምን ይላሉ አይ ምስኪን ማለት አላህ Subhanahu Wa Ta'ala ምስኪን ብሎ የጠቀሳቸው በመርከብ የሚተዳደሩ የሆኑ ሰዎች ስለነበሩ ቢያንስ ሰውን ያሳፈሩ ምን ይላሉ በመርከብ ላይ ወይም ከባህር ላይ አሳ ያጠመዱ የሚተዳደሩ የሆኑ ሰዎች ነበሩና እነሱን አላህ واما السفينه فكانت لمساكين يعملون في البحر لا በባህር ላይ የሚሰሩ የሆኑ ምስኪኖች አሉ ብሎ አላህ ስለጠቀሰ እነዛ ሰዎች እንግዲህ ምስኪን ከተባሉ ትንሽም ያለው የደከመ ታክሲም ያለችው ምናምን እንደዚህ አይነቱም ሰዎች ምን ሊባል ነው ማለት ነው ምስኪን ሊባል ነውና ከደሃ ከሚባለው ለምሳሌ እንደነ ሸክ ሰዒድ አላህ ይحفظه ሌሎችም አንዳንድ ዑለማዎቻችን ያንን ሲፈስሩ ምልጥ ደሃ ብለው ይፈስሩታል ምልጥ ደሃ ምንም የሌለው ፈቂር ማለት ምስኪን የሚለው ግን ትንሽም ቢሆን ከጆ ዳፍ የሆነች ገንዘብ ያለው ብለው ያስቡታል ሁለቱም ግን ዘካ ምን ይሆናል ይገባቸዋል ከሚባሉት ውስጥ ሆነዋል ማለት ነው ለምን ኤኒ ታይም እነዚህ ትንሽ በጃቸው ያዙት ነገር ቢቆም ወይ በሆነ ነገር ላይ ቢኮላሹ ምን ይሆናሉ ምንም ሌላ ነገር ገቢ የላቸውም ስለዚህ ደጋፊ ይፈልጋሉና ማለት ነው ሌላው والمساكين والعاملين عليها ሌላው ዘካን ወይም ሰደቃን ለማድረስ የሚሰሩ ድሆችንና ሀብታሞችን የሚያገናኙ ሰዎች አሉ እንደነዛ አይነት ሰዎች ራሳቸውም ብዙ ጊዜ ምስኪኖች ናቸው ምስኪኖቹንም በደንብ ያወቋቸው ለዛው ነው አብሯቸው ስላሉ ነውና ይጠቀሙባቸዋል በዛ ጊዜ አሚሮቹ ወይም የሀገሩ አስተዳዳሪዎች ስለዚህ ዳሃዎቹን ይጠቁሟቸዋል ስለዚህ አስፈላጊ በሚሆንበት ጊዜ ለነዚህም ሰዎች ይሰጣቸዋል ከዛ ገንዘብ ላይ ሌላው والعاملين عليها والمؤلفه قلوبهم ሌሎቹ ደግሞ እስልምና ውስጥ ለመግባት የሚመኙዋቸው የሆኑ ሰዎች ልባቸው ወደ እስልምና ሊገራ የሚችሉና እስልምና ውስጥ ሊመጡ ይችላሉ እንደው ሚከለክላቸው ነገር አንዳንዴ እዛ ያሉበት አካባቢ ጥለው ሲመጡ እንደ አዲስ ባይተዋር ሆነው የማያቋቸው ህብረተሰቦች ጋር ሲቀላቀሉ ሀብቴ ንብረቴ ምናምን ያጣለሁ ብለው የሚያስቡ ይሆናሉ አንዳንዴ አንዳንዶቹ ደግሞ እንደው ስጦታ ምንም ሲሰጧቸው ካላቸው በእስልምናው ላይ ካላቸው ጥሩ አመለካከት ጋራ ይሄ
የገንዘቡ ድጎማ ያመጣቸዋል ብለው የሚታሰቡ ሰዎች አስሉ ሙአለፈት ቁሉብሁም ማለት ገና እስልምና ውስጥ ያልገቡትን ሰዎች ነው ማለት ነው። ገና እስልምና ውስጥ ያልገቡትን ሰዎች ሙአለፈት ቁሉብሁም يعني ቀልባቸው እንዲ መጣ ወደ እስልምና ተእሊፍ የሚደረጉ ማለት ነው። የሚግባቡ እንዲያግባቧቸው የሚረዱ ሰዎችን ነው። ወይም ደግሞ ሙአለፈት ቁሉብሁም ከሚለውስ ከሚካተቱት ውስጥ እስልምና ውስጥ ገብተዋል ነገር ግን እስልምና ውስጥ በመግባታቸው ምክንያት ህብረተሰቡ አብሯቸው የሚኖሩ ቤተሰብ የመሳሰሉት ምን ያረጋቸዋል? ያረቃቸዋል፣ ይገፋቸዋል፣ ስለ አንዳንዴም ሀብታቸውን ይቀሟቸዋል። እኛ ምናቃቸው አንዳንድ ሰዎች አሉ እንደሰለሙ በቃ ልብሶቻቸውን ሰብስበው ያቃጠሉባቸው የመሳሰሉት አደጋም ይደርስባቸዋል። ስለዚህ እነዚህ እስልምናው ላይ በመግባታቸው የተለያየ ጥፋት ስለሚደርስባቸው በንብረታቸው በመሳሰሉት እነዚህን ሰዎችም ለመደጎም የሚደረግ ነው። ወልሙአለፈቲ ቁል ወፊ ሪቃቢ ሌላው ሪቃም ማለት በአንገታቸው የተያዙ ሰዎች ማለት ነው። በባርነት በፊት በጦርነት ወይም ደግሞ በባርነት ከተለያየ ቦታ ተይዘው በባህላቸው በአረቦቹ ላይ ባራ ተብለው የተያዙ ሰዎች ነበሩ። እነዛን ሰዎች አላህ ስብሓነ ወተዓላ ባህሉ ሆኖ ሰዎቹ እዛው አብረዋቸው ስላሉ እዛው ራሳቸው ጋር ስለሚኖሩና ስለሚጣቀሙ እዛው ውጡ ካላቸው እነዚህ ሰዎች አንዳንዶቹ ህጻናት ናቸው፣ አንዳንዶቹ ሴቶች ናቸው፣ አንዳንዶቹ ደካሞች ናቸው። ስለዚህ ከቤቱ ዝም ብሎ ፍሪ ይደረጉ ግዴታ ነው ዋጅብ ነው ተብሎ ፍሪ ከተደረጉ እነዛ ሰዎች የሚሄዱበትም አንዳንዴ ላይኖራቸው ይችላል። ይሄና ሌሎችም ነገሮች ታሳቢ ሆነው በተለያየ ምክንያት ግን አላህ ስብሓነሁ ወተዓላ ይህን ባርነት ሊያጠፋው ስለፈለገ ሰዎች በዘካ ቦታ ላይ እንደነዚህ አይነት ሰዎችን እየከፈሉ ነፃ መውጣት ያለባቸውን ወይም የሚችሉትን ነፃ ያወጧቸው ነበር። ይሄም አንዱ ነው። ሌላው ከዚህ ጋር የሚካተት እንደዛው ማንኛውም በተለያየ ምክንያት እስር ቤት ውስጥ የገቡ ሰዎች የሰው ምን ሆኑ ማለት ነው፣ በሰው ስር ገቡ ማለት ነው። በተለይ ወይ የዋስ ገንዘብ መክፈል አይችልም። አሁን ለምሳሌ ሀገራችን ላይ እንደሚከሰተው ማለት ነው፣ ወይ የዋስ ገንዘብ መክፈል አይችሉም። ስለዚህ በዛ ምክንያት እስር ቤት ውስጥ እንዲቆዩ ግዴታ ይሆንባቸዋል፣ ወይም ፍርድ ቤቱ የሆነ ገንዘብ ይጥልባቸዋል። በተለይ ደግሞ በበደል ሲሆን ማለት ምንም ባልሰሩት ስራ ሲሆን እንደነዚህ አይነት ሰዎችን ይህን ገንዘብ ከፍለን እንደነዚህ አይነት ሰዎችን ከእንደዚህ አይነት ቦታ ነፃ ማውጣቱ አንዱ እንደዛው ከዘካ ብራችን ላይ ማውጣት የምንችልበትን ሁኔታ ነው አላህ ስብሓነ ወተዓላ የሚያሳየን ማለት ነው። ሌላው ወፊ ሪቃቢ ወልጋሪሚን ይላል። ጋሪም ማለት በአረብኛ የእዳ ባለቤቶች ማለት ነው። የእዳ ባለቤት ማለት ወይ የሆነ ነገር ተበድሮ መክፈል አልቻለም፣ ወይም ደግሞ ንብረቱና የሚከፍለው ብር በጣም የተለያየ ይሆናል። የሚከፍላቸው ነገሮች ከፍሎ ግን ገና እዳው ገና አላለቀለትም። ስለዚህ እንደነዚህ አይነት ሰዎችን እዳቸውን መጨረስ እንዲችሉ የሚረዳበት የሆነ ሁኔታ ነው ማለት ነው ዘካ የሚባለው ገንዘብ። ወፊ ሪቃቢ ወልጋሪሚን ወፊ ሰቢልላህ በአላህ መንገድ ላይም ላሉ ሰዎች እንደዛው የሚሰጥ ነው ይላል። በአላህ መንገድ ላይ የሚለው ከምን ይጀምራል? በእስልምና ምክንያት ከሀገራቸው በመባረር ወይም አገራቸው ላይ ዳዕዋም ዒባዳም ዲናቸውንም እንዳያደርጉ የሚከለከሉበት ጊዜ ያን አካባቢውን በጦርነት ገጥመው እንችላለን ባሉበት ጊዜ ጦርነት ላይ ያሉ አካሎችን ፊ ሰቢልላህ ጦርነቱ ላይ ባሉበት ጊዜ የተለያዩ ድጎማዎችን አድርገን ያን ጦርነቱ ላይ የምንረዳበት ሁኔታ ነው። ፊ ሰቢልላህ የሚለው በጣም ሰፍቶ ደግሞ እንደዛው በዳዕዋ ጉዳይ ላይ የተሰማሩ በሙሉ ስራቸውን ዳዕዋ ላይ የሚያደርጉ አስተማሪዎችን እንደዚሁም ደግሞ ቁርአን አቅሪዎችን ሌሎችንም የምንረዳበት የሆነ ሁኔታ ነው። እንደዚሁ መስጂድን የምናስፋፋበት፣ ሌላም መድረሳዎች የምንከፍትበት፣ ቁርአን ቤቶችን የምናስፋፋበት፣ ሌላም ሌላ ፊ ሰቢልላህ ማለት የአላህ ስብሓነ ወተዓላ መንገድ ላይ በሆኑ ጉዳዮች ላይ በሙሉ የሚወጡ ማለት ነው። ወፊ ሰቢልላሂ የመጨረሻ ወብኒ ሰቢል ይላል። ኢብኒ ሰቢል ማለት የመንገደኛ ማለት ነው። ይሄ እንግዲህ መንገደኛ የሚባለው ቅድም ባልኩት መሰረት ከሀብታም ሊሆን ይችላል፣ ግን የሆነ አካባቢ ሲደርስ ገንዘቡ አልቆበት ኦር ተሰርቆ ወይ የመሳሰሉት ስንቁን አጥቶ ደሃ ሊሆን ይችላል ማለት ነው። አገሩ እኮ ምናልባት ሀብታም ነው ተብሎ ያ ሰውዬ አይሰጠውም አይባልም። ስለዚህ ከዘካ ላይ ከሚገባቸው ሰዎች ሆነዋል። ይሄ በእንዲህ እንዳለ ሌላ ተጨማሪ ከዚህ ጋር የምናነሳቸው ነጥቦች ምንድን ናቸው? አላህ ስብሓነሁ ወተዓላ በቁርአን ላይ ከመስጠት ጋር አያይዞ በደንብ የተናገረው ነገር እነዚህን ስጦታዎችን የሚያደርግ ሰው የዘካም ይሁን ሌላም ተጨማሪ ስጦታዎችን የሚሰጥ ሰው
የሚሰጠው ለአላህ ሱብሃነሁ ወተዓላ መሆን መቻል አለበት። እየጠላ ወይም ሰዎች ለምሳሌ ዘካ አላወጣም እንዳይሉት ሰው ሁሉ ዘካ ሲሰበሰብ ሱም ያው ዘካ ግዴታ ነው ብሎ የሚያወጣበት ሁኔታ አለ። ያው ሰዎች ሲሰጡ አይቶ ሌሎችም ስጦታዎችን ማለት ስለዚህ ይሄንን አይነት የመሰለ ትልቅ ዒባዳ ሰዎች ሊያደርጉት የሚገባው በመንደነው ለአላህ ሱብሃነሁ ወተዓላ ብለው መሆን አለበት። አጅሩን እንዲያገኙት ያ በጣም አላህ ሱብሃነሁ ወተዓላ ያከበረውን ያ የወደደውን የደገፈውን ነገር እንዲያገኙ ከፈለጉ ለአላህ ብለው መሆን አለበት። ማንኛውንም ይሄ ያልናቸውን የዘካም ይሁን የማንኛውም ሰደቃ ነገር ሲያደርጉ አለበለዚያስ አላህ ሱብሃነሁ ወተዓላ ቁርአን ላይ ስለ አጅሩ ኢንሻአላህ በሁለተኛው ነጥብ ላይ ይመጣበታለው አላህ አጅሩን በጣም እንደሚያበዛው ሰደቃ በጣም ብዙ ጊዜ እንሰማለን። የሰደቃን አጅር ብዙ ጊዜ እንሰማለን። ግን የዛ ሁሉ ተጠቃሚ የሚሆኑት ምን አይነት ሰዎች ናቸው? ለአላህ ብለው የሚሰጡ ሰዎች ናቸው። ለአላህ ብለው የማይሰጡ የሆኑ ሰዎችን በጣም አላህ ሱብሃነሁ ወተዓላ በተለያየ መልኩ አውግዟቸዋል። ከዛ ውስጥ ሱረቱ አልበቀራ አሁንም ሱረቱ አልበቀራ በተለይ يسألونك ماذا ينفقون ከሚለው የቁርአን አያት ቀጥሎ በብዛት ስለ እንደዚህ ስለ ስጦታዎች ጉዳይ ላይ ያወራበት አላህ ሱብሃነሁ ወተዓላ ምን ይላል? مثل الذين ينفقون في سبيل الله كمثل حبة أنبتت سبع سنابل هي أجراتشون عند سمبول ويم فري يماش الله فري سووش مريت لا يتألو بزاج مكنيات يان مياكل تلك زللا عندو متو حبا ويم متو فري ويم كذاب لاي يميزو يهونو فري وچن عند ماش الله زر اندم ياغنيو በዛው እንደዛው ሰደቃ የሚሰጡ ሰዎች ትንሽ ሰጥተው በጣም ትልቅ አጅር የሚያገኙበት ነው። ቅድም سنነጋገር ዘካ ብለን ነበር። ዘካ የሚለው ቃል ጭማሬ ማለት ነው ብለናል። ጭማሬነቱ የት ነው? ለዛ ለደሃው በሚሰጥበት ወቅት ለደሃው ገንዘቡ ጭማሪ ነው ለሱ። ግን ዋና የተፈለገው የሱ የራሱ ገንዘብም አላህ ሱብሃነሁ ወተዓላ ይጨምርለታል፣ ያጸዳለታል ይጨምርለታል። ዘካ በሰጠ ቁጥር እንደዚሁም ኢንፋቅ ወይም ከገንዘቡ ላይ ባደረገ ቁጥር። ለዛ ነው አላህ ሱብሃነሁ ወተዓላ ቁርአን ላይ ወመን ዩእተል ህክመተ ፈቀድ ኡቲየ ኸይራን ከሲራ ይላል። ስለዚህ ስለ ሰደቃ ስለ ዘካ ከተናገረ በኋላ ለምን ገንዘቡን አላህ ሱብሃነሁ ወተዓላ ጥበቡን ሰጥቶት በሰደቃ ላይ በሚገባ በአላህ ሱብሃነሁ ወተዓላ በሚወዳቸው ቦታ ላይ ገንዘቡን የሚያፈስሰው ይሄ ጥበበኛ ሰው ነው። ገንዘቡን የት እንደሚያስቀምጥ ያውቃል። ስለዚህ አላህ ሱብሃነሁ ወተዓላ ገንዘቡን ያበረክትለታል፣ በረካ ያደርግበታል፣ ለሱም ደስታ ይሰጠዋል ባለችው ትንሽ ሀብት የመሳሰሉት ማለት ነው። በሱ በተቃራኒ ያሉትን ሰዎች አላህ ሱብሃነሁ ወተዓላ የማይሰጡትን ሰዎች ያው በጣም ምን እንዳላቸው ኢንሻአላህ ወደፊት እንመጣበታለን። ነገር ግን ያሰጣጣቸው ለአላህ ብለው የሆኑ ሰዎች እንደዚህ ያለውን አጀር እንደሚያገኙት ሁሉ ለምሳሌ አላህ ሱብሃነሁ ወተዓላ ሱረቱ አተውባ ላይ ስለ ሙናፊቆቹ በተለይ ገጠር ያሉ የእስልምናቸውን ማይማሩ የነበሩ ዲናቸውን ለመማር ምንም ፍላጎት የሌላቸው ዲናቸውን ማይማሩ ሰዎች ናቸው። አዕራብ የሚባሉት በአረብኛ አልአዕራቡ አሸዱ ኩፍራን ወኒፋቃን። እነዚያ ገጠር ላይ ያሉ ነቢዩን ተጠግተው ቁርአንም ኪታብም የማይማሩ የነበሩ ሰዎች ምንኛ ክህደታቸውና በአላህ ላይ ሱብሃነሁ ወተዓላ የማስመሰል ነገራቸው የከፋ ሆነ ይላል። አሸድ ነው፣ በጣም መጥፎ ነው ይላል። እና ከዛ ውስጥ ከነሱ ባህሪ አላህ ሱብሃነሁ ወተዓላ ሲጠቅስ ምን ይላል? ወሚነ አልአዕራቢ መን የተኺዙ ማ ዩንፊቁ መግረመን ወየተረበሱ ቢኩም ደዋኢር ይላል። ምን ማለት ነው? ገንዘብ በሚሰጡበት ወቅት በዛ ገንዘባቸው ድሆችን ወይም ያ የሚሰጡለትን አካል መግዣ ነው የሚያደርጉት፣ መቆጣጠሪያ። ይሄን ታረጋለህ፣ ይሄን አንታረግም ለማለት ገንዘቡም እንደዚሁ። አንዳንዴ በምናየው በአይናችን የምናየው በጣም አንዳንድ ሀብታም የሚባሉ ሰዎች ገንዘባቸውን ሲረጩ እናያለን፣ በጣም በብዛት ለድሆችም ይሁን ይገባቸዋል ላሉት እነሱ ሲሰጡ። ግን አላማቸው ሁሌ ምንድን ነው? አላህ አይደለም አላህን ሱብሃነሁ ወተዓላ ፈልገው አይደለም የሚሰጡት። አንዳንዱ እንደ ቦዲጋርድ ሆኖ እንዲያገለግላቸው ነው። አንዳንዱ የነሱን ነገር ሆይ ሆይ እያለ የነሱን ነገር እንዲያወራ ነው። አይታችኋል፣ የተለያዩ ሀብታሞች ሲሰጡ በሚሊየንስ ምናምን ሲበትኑት
ለከለይ ሰጣው ለምን በቃ ወይ ጡንቻለው ቦዲ ጋርዱ ነው የሱ ወይ ዘፋኝ ነው እሱ ጋር የመጣ የዘፈነ እንዲያዝናናው ነው ወይ ከሊት ቆንጆናት ከሷ ጋራ ዚና እንዲሰራ ነው ወይም ደሃ ነው ሁሌ ለሱ ምን እንዲሆንለት ነው ባሪያ እንዲሆንለት ነው ኦር አንዳንዴ የተለያየ ያመለካከት ፖለቲካዊ ያመለካከት ያላቸው ደግሞ አካሎች አሉ እንደዛው ለተለያዩ ሰዎች ገንዘብ ይሰጧቸዋል ያ ገንዘባቸውን ግን ለሰደቃ ለአላህ ብለው አይደለም ምናልባት ፊት ለፊት በጓድራጊ የመሳሰሉት ሊባሉ ይችላሉ ገብቷቸዋል ነገር ግን እያደረጉ ያሉት ግን ያንን አይደለም ልክ ለምሳሌ በተለያዩ ሌሎች የበጎ አድራጎት ኤንጂኦስም የተለያየ የማክፈር ስራ የሚሰሩ ሰዎች ምን ያህል በገንዘቡ እንደሚጫወቱ ያ የሚሰጡት ግን ነዛ የሰጡት ሰዎች ልክ እንደ ሙስሊሙ አጅር እናገኛለን ብለው አላህን ስብሐነ ወተዓላ ፈርተን ብለው ነው የሚሰጡት ሌላም ሃይማኖት ላይ ያሉት ምክንያቱም እነሱንም ይጨምራል ይሄ ዘካ መስጠቱ ዱንያ ላይ ያለውን ጥቅም ቢያንስ ማለት ነው ምክንያቱም አላህ በሰጡት ልክ እዚህ ዱንያ ላይም ጥሩ ነገር እንደሚያረግላቸው ቃል ገብቷልና ማለት ነው ጥሩ መስጠት ለሙስሊሙም ለሌላውም የሚጠቅም የሆነ ነገር ነው ቢያንስ ዱንያ ላይ እነሱን እኛ ደግሞ ዱንያም ላይ አኺራም ላይ ማለት ነው ስለዚህ ገንዘብ ስንሰጥ መጀመሪያ ለናየው የሚገባውና ትልቁ ነጥብ መጀመሪያም ላይ ራሱን ባደርገው ደስ የሚለኝ የነበረው ይሄ ዘካችንን ከመስጠታችን በፊት ወይም ገንዘብ ማንኛውም ገንዘብ ከማውጣታችን በፊት ለማን ነው ማወጣው የሚለው በጣም ወሳኝ ነገር ነው ለምን እንደው መሰጠው ለናምንበት ይገባል የሆነ እስላማዊ ድርጅቶች ላይ ለምሳሌ አንዳንድ ጊዜ በግድ ነው ከእጃችን ምን የሚፈለቀቀብን በትክክል ለአላህ ከሆነ እንደዛ መሆን የለበትም አንዳንዴ የካርድ ቁጥራችንን ሰጥተን ሁሌ ይወሰድ የሚለው ነገር በጣም ያስፈራናል በጣም ያስፈራል ልክ እንደ ሞት ነው ልክ ከቆዳችን ላይ የሆነ ነገር የሚበጭቁብን ይመስለን አንዳንዴ ግን ለምሳሌ ለኢንሹራንስ ለመኪና የሆነ ጉዳይ ለአዱንያ ጉዳይ ምናምን እንደዚሁም ለባንክ የተለያዩ ኢንተረስት ምናምን እንዳይመጣብኝ ብለን መንፈራው የክሬዲት ካርድ ምናምን ሲሆን እዛው ላይ ቁረጥ ብለን ነው አውቶማቲክሊ እንዲወሰድብን ምን እናደርገው ግን የአላህ ስብሐነ ወተዓላ ሲሆን ቃል ገብተን እንኳን ማለት ነው ለአብሽሩ ለወገኔ ሊሆን ይችላል ለወንድሞች ለሆነ ለዳዕዋ ጉዳይ ሆናል ለመሳሰሉት የተለያየ እስላማዊ ድርጅት ላይ ሜምበርም ሆነን ሲሆን ግን ከዚህ ገዘቤ ላይ በዚህ መልኩ ይወሰድ ስንል ይሄ የኢስላም እንትን ነው የኢስላማችን ዋና ጉዳይ ነው ዲናችን የቆመው ከነፍስ ቀጥሎ በገንዘብ ነው እንደውም ከገንዘብን አላህ ስብሐነ ወተዓላ አስቀድሞታል በገንዘብ ነው ገንዘብ ሰውየው ሲሰጥ ደሊል ነው እስልምናው ላይ ጠንካሬ እንዳለው ኢማን እንዳለው ለዚህ እስልምና ምን ያህል እምነት እንዳለው የሚያረጋግጥ ነገር ነው ሰውየው ገንዘብ ሲሰጥ ለዚህ ነው አላህ ስብሐነ ወተዓላ ኢንላህ አሽተራ ሚነል ሙእሚኒን አንፉሰሁም ወአምዋለሁም ቢአን ለሁም الجنة አላህ ስብሐነ ወተዓላ ከሰዎች ገዝቷል ምንን ነፍሳቸውንና ገንዘባቸውንና ነፍሳቸው ኢንላህ አሽተራ ሚነል ሙእሚኒን አንፉሰሁም ወአምዋለሁም ነፍሳቸውንና ገንዘባቸው ሌላ ቦታ ላይ انما المؤمنون الذين امنوا بالله ورسوله ثم لم يرتابوا وجاهدوا باموالهم وانفسهم እነዛ ሙእሚንኩም ይባሉት ይላል በአላህና በረሱል አምነው የማይጠራጠሩ ከሆኑ በኋላ ከዛ በኋላ በገንዘባቸው አስቀደመ ገንዘብን በገንዘባቸውና ከዛ በነፍሳቸው በአላህ መንገድ ላይ የሚታገሉ ይላል ስለዚህ ይህ የኢማን ምልክት የሆነው ነገር በደንብ ኢማኑ ጠንካራ ያልሆነ ሰው ወይም ደግሞ ጭራሽ ኢማኑ በጣም የወረደ ሰው ብዙ ጊዜ የሚያደርጋቸው በስጦታዎች ዙሪያ ላይ ይሄንን ገንዘብ አንደኛ ሲያወጣ በጣም እየጠላ ነው የሚያወጣው አላህ ቁርአን ላይ ሱራቱ ተውባ ላይ እንደተጠቀሰው እነዚህ የሙናፊቆች የሚባሉት ሰዎች አላህ ሰደቃቸውን አይቀበላቸውም በዛ ሰደቃም ተጠቃሚ አይሆኑም ዱንያም አኺራም ላይ ካለ በኋላ ለምን እንደው ይላል وما منعهم ان تقبل منهم نفقاتهم الا انهم كفروا بالله وبرسوله ولا ياتون الصلاه الا وهم كسالى ولا ينفقون الا وهم كارهون الى الله سبحانه مكنياتهم بالله لا يالاچو امنات برسول صلى الله عليه وسلم لا يالاچو امنات እንደዚሁም በሰላታቸውም ለያላቸው ሁኔታ ሁሉ የተበለሻሸ ነው ካለ በኋላ ሌላው ደግሞ ዋናው ነገር አሁን ካለው ራሳችን ጋር በሚያያዝ ሰደቃ ደግሞ ሲሰጡ እየጠሉ ነው የሚሰጡት ይላል ልክ የመነጨካቸው እንደምትወስድባቸው በተቃራኒው እነዛ ሙእሚኖች ምን እንደሆኑ ኢንሻአላህ በሁለተኛው ፌዝ መጣበታል ነው አላህ ሌላ ቦታ ላይ እዚሁ ሱረቱል በቀራ ላይ ስለ አላህ እነዛ ገንዘባቸውን ለአላህ ብለው የማይሰጡ ሰዎች አምነውበት የማይሰጡ ሰዎችን ምሳሌ ሲያስቀምጥልን ምን ይላል ያ አዩሃ الذين آمنوا
لا تبطلوا صدقاتكم بالمن والأذى كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر. إن أنت بالله يا من أتشو سوّش هوي إن أنت جنزباتشون بسط أتشو جيزي ويم صدق أبا متاو تبت جيزي يان صدق أتشون يم يبلا شيونو نقر وشن أتدر قويل على الله صدق أتشون يم يبلا لا تبطلوا مالت أتتفوت صدق أتشون مالتنا بمن عندنا بالمن والأذى بالمن والأذى مالت من مالت من مالتنا بقرى مالت ወይም እንዲህ አላረኩልህም ቼ እንዲህ ገንዘብ ሰጠን እንዲህ አርገን በጣም እንደዚህ የሚረብሹ ሰዎች አሉ። ገንዘባቸው ለአንድ ደሃም ከሰጡት በኋላ እንዴት ነው ይሄ ልብስ አማረብ ይሉታል ሰው ፊት ለምሳሌ። ወይም የሆነ ነገር በዚህ አይነት መልኩ አዛም ያደርጉ ሰዎች አሉ። ቢልመኒ ወልአዛ አዛ ማለት ደግሞ እንደዚሁ ከአዛ ጋር የሚያያዘው ደሃውን ሰውዬ ወይ አይሰጡትም አንደኛውን አጠቃለው አይሰጡትም ያጓጉታል ያባብሉታል አንዳንዴ ያስቆፍሩታል ምን ይሉታል ሊሰጥኝ ነው ብሎ ብዙ ነገር ያደርጋል እሱ። ነገር ግን ኋላ ላይ ግን ምንድነው የሚታየው ነገር ምንድነው በዛ ገንዘብ ያንን ሰውዬ እስትግላል ያረጉት ነው የተቀለዱበት ነው የተጫወቱበት ነው። እና ይሄ ነገር በብዛት ነው የሚታየው ሱብሃንአላህ አስበነውም ሳናስበውም አንዳንዴ የሚከሰትብን ነው። ከዚህ ውስጥ እኔ እንደ ማስታወሻ እዚህ ላይ ማስቀምጣው ብዙ ጊዜ የተለያዩ እስላማዊ ድርጅቶች ላይ ፕሌጅ ካረግን በኋላ አንዳንድ ወንድሞች እየተደወለልን አዛ እናረጋለን አንዳንዴ ስልክላቸው ላይ ዘጋለን አንዳንዴ ደግሞ ስለነሱ መጥፎ ነገር እናወራለን እንደው ትንሽ ዝም ብንል እንኳን አልቻልንም ብንል እንኳን ጥሩ ነበር። ይሄ ገንዘብ ግን ተጣርቷል ለመሆኑ ይላል ዝም ብሎ መስጠት ስላልፈለገ ነው ገንዘቡን። ግን ልክ እንደዛ ቀደም እንዳልኩት አዕራቦች እነዛ የገጠር ምናምን ያላቸው አላህ ሙናፊቆች ምን ይላሉ ነው ያለ አላህ መግረመን ይላል ምንድነው ይሄ ገንዘቡ ላይ እንዲካረግንለት እንዲከሰጠነውማ እንዲያረግ ይገባል ብለው እንደ መያዣ ያዩታል ሱብሃንአላህ አላህ ይጠብቀንና ማለት። ስለዚህ በዚህ ገንዘብ እኛ ዲናችንን በጣም ማጠንከሪያ ትልቅ መንገድ መሆኑን ማወቅ መቻል አለብን። ለልጆቻችን ለራሳችን ለሌላም ገንዘብ የሚባለው ነገር በእስላም ያለው ቦታ በጣም ለዚህ ነው አላህ እንዲህ ዲቴል እየገባ ነገሮችን የሚዘረዝርልን። ከዚህ በኋላ ምን ይላል አላህ ሱብሃነሁ ወተዓላ ከለዚ ዩንፊቁ ማለሁ ሪአአ الناስ ይላል። እንደዚህ አይነቱ ሰው ልክ እንደ ምንድነው ይላል ገንዘቡን ለዩልኝ እንደሚሰጠው ሰው አትሁን ይላል። كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر بالله النبا ما تشرش أو كان آمنوا عيد اللم يعلم الله يتبقى نواندفوش كذا من الال كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر فمثله كمثل صفوان عليه تراب فأصابه وابل فتركه صلدا لا يقدرون على شيء مما كسبوا والله لا يهدي القوم الكافرين الان من مالتنا مثاليو ليلى مثالي چمرلني አንደኛው مثاليو እነዛ ለአላህና ለረሱል ብለው ወይም ለአኺራ ብለው ሳይሆን ሚሰጡት ለማን ብለው ነው ሊዩልኝ ብለው ነው በቃ እንዲታይላ ሰጠኮ እንዲባል ነው ብሎ ካለ በኋላ مثاليው ይላል። ታዲያ مثاليው እዚህ ዱንያም ላይ አኺራም ላይ ያለው مثالي አንደኛ ልክ እንደ ድንጋይ ነው አለ። ትልቅ ድንጋይ አይታችሁ ከሆነ እንደ ቋጥኝ ድንጋይ ወይ ተራራ ላይ የሚበቅል ትልቅ ድንጋይ ከዛ አፈር ይለብሳል በስስ አፈር ለብሷል። ከዛ በኋላ አንድ ገበሬ ወይም አንድ ምስኪን ሰው ስለ መሬት በደንብ የማያውቅ ሰው ምን ብሎ ያስበዋል ያን መሬት በጣም ጥሩ የሚያፈራ ዘር ቢዘሩበት የሚያበቅል ነው ብሎ ያስባል። እና እዛ ላይ ምን ያደርጋል ዘሩን ይዘራል። ነገር ግን ትንሽ ውሃ ከወረደበት ያ ድንጋይ ላይ ምን ይሆናል አጥቦት ይሄዳል ከነዘሩ አጥቦት ይሄዳል። ስለዚህ ያ ሰው የተጠቃሚ አይሆንም። ይሄ ነማ ያልነው ዘካ ያልነው ዘካ ያልነው ነፈቃ ያልነው ጥቅሙ ምን ሆነ ማለት ነው ልክ እንደዛ ሆነ አላህ ይጠብቀን ወንድሞች። ስለዚህ አላህ ምን የመሰለ ደስ የሚል ምሳሌ ነው የሚሰጠን ይሄንን ኡላኢካ ሲዘጋው ምን ይላል فمثله كمثل صفوان عليه تراب فأصابه وابل فتركه صلدا ملات عرقوته مالتنا دينغاون صلدا مالت كزاز لا يقدرون على شيء مما كسبوا سلزي كزا كلفبت كتعاربت اندزا سوفيت من الباتم قذبت كستبت كمسالو نقر لا يتكمو هنا مالتنا لا يتكمو مكناتهم
ميزروت من لاي هنا لك اندا قدمو بتقسو مسرات الله سبحانه وتعالى ب قاطعين دين جاي لاي تنش افر يتركفكفبت افر لاي اندا مزرات نو نو ميلان الله سبحانه وتعالى هين اندزي عينت مثاليوچ بديناچن لاي ليلام بوتا لاي مالت برياء لا يسم الله ليسم الله بلو يميسات لا يولين بلو ميسات اندغنا بغنزبو ليلى نغر مياسب ايهي نغر بطام يميغرماچو በተለያዩ ለምሳሌ ሌላዎች እስላማዊ ነገሮች ላይ ለእስልምና ጉዳይ ምናን በመናወላቸው ነገሮች ብቻ አይደለም ኢቭን ቀድም ባልነው መሰረት ለወላጆቹ ሲሰጥ ለልጆቹ ሲሰጥ ኢቭን ለጎረቤቶቹ ሲሰጥ ለድሆች ለአካባቢ ላሉት ድሆች ሲሰጥ አሁንም ንያው መጥፎ መሆን የለበትም ለዚህ ነው አንዳንድ ጊዜ በጣም ካሰጣጣቸው ጀምሮ ሰለፎቹ ተላላቆቹ እንዴት ይጠነቀቁ እንደነበረ እንዴት አላህን ይፈሩ እንደነበረ የሚጠቀሱ የተለያዩ ቂሳዎች አሉ። በዚህ ታይም ላይ መጥቀስ ማልቻላቸው ማለት ነው። ከዛ ውስጥ አንዳንዱ ለፈርቶ ለምሳሌ ለእናት ለምሳሌ ወይ ለባለቤቱ እንደዚህ እኔ ሰጪ ነኝ የሚለውን ነገር ላለማሳየት አንድ ቦታ አስቀምጠው ሰጂ የሚላት በእጁ ላይ እሱ እጁ ላይ አድርጎ እነሱ እንዲያነሱ የነሱ እጅ ከላይ እንዲሆን ከማድረግ ይሄን ያህል تنقاقي ايادرغو الله غا يالاچون نغر بتام بفرحات يميهدو سوچ አሉ በጨለማ ሄደው ቢሰጡ ያ የሰጣቸው ሰው ሳያቅ ብዙ ጊዜ አንዳንድ ያሁን ሰደቃ ይሰጥና ይቆማል ግዴታ መቆማል ስም ያልተጠራም ብሎ አንባ ጋራው ይፈጥራል የኔን ስም በደንብ ሳይጠራ የገሌን በጣም ረጅም ዱዓ አርጎለት እኔን በደንብ ሳይያለይ ወይ የገሌን በደንብ ገልጾስ እኔን ሳይገልጸኝ ይሚልበት ሁኔታ አለ ይሄ በፈንድሬዚንግ በመሳሰሉት ነገሮች ላይ ምን ያቸው አንዳንድ አጂቦች ነገሮች ናቸው ግን እንደዛው ደግሞ በልጆቹ በጎረቤቶች በመሳሰሉት ደግሞ በሰጠው ልክ የሆነ ጥቅም ማግኘት እንዳለበት ሌላው ቀርቶ ቴንክ ዩ መጠበቅ የለብን አንዳንዱ መቼ ያመሰግናል ይላል መጀመራውኑ የሰጠው ልታመሰግን ነው ወይ እንድትመሰገን ነው ወይ ኖ ስለዚህ ከምስጋና ጀምሮ ሌሎችም ነገሮች ሌሎችም ለዚህ ነው እስልምና በተለይ ደካሞችን ከመጠበቅ አንጻር ሌላው ቀርቶ የተበደረንን ሰው እናከብራለን የተበደረን እንኳን ሰደቃ የሰጠነውን ሰውና የተገላገልነው ያለቀለት አይደለም ገና ብሩን ምናልባት ይመልሳል ብለን مناስበውን ሰው ራሱ ምን ይላሉ ሰሃባዎች رضی الله عنه كنا نخاف ان نستظل بجدار من اقرضنا الى الله سبحان الله ምን ማለት ነው በገንዘብ ባበደርነው ሰው ግርግዳ መጠለልን እንፈራ ነበር ይላል ስለ ገንዘብ ስለሰጠውት ከሆነ የምጠለለው ብለን ማለት ነው ግን አንዳንድ ሰው ካበደረህ አለቀልህ ይነደሃል ነው ይባለው ዛሬ እንትነኝ ትቀበለኛለ ይልሃል ዛሬ የሆነ ቦታ ላይ እንድታረግልኛለ ይልሃል በጣም ያሰቃያል ምክንያቱም አንተ ገንዘቡን እንደማትከፍል ያቃል ይሄ ይከሰታል አይከሰታል ህይወታችን ላይ ይከሰታል ስለዚህ ይሄ በተለይ ድሆችን ምስኪኖችን ይሄን ደካማ እንትናቸውን ተጠቅሞ ይሄን ሁሉ አዛም ያደርጋቸው እዚህ ውስጥ ይገባል ቢልመኒ ወልአዛ ከለዚ ينفق ماله رئاء الناس የሚለው የመሳሰሉት በሙሉ ማለት አላህ አራአይተ الذي يكذب بالدين ብሎ ነዛ ዲናቸው ላይ የሚዋሹትን እያቸው ብሎ አላህ ካስቀመጣቸው ሰዎች አንዱ እነዚህ ናቸው ሌላው ቀርቶ አበድረውም ሆነ ወይም ሰግደው ቢሆን ወይም ደግሞ ለየቲሞች ለመሳሰሉት አንዳንድ በጎ ነገር ካረጉ በኋላ አላህ ሚላል ዩራኡነ ይላል يراؤون من مالتنا الذين هم يراؤون ويمنعون المعون يراؤون مالت اندي ايولاتشو مالت ييولين اينت سرا يميسهرو بلو الله سبحانه وتعالى يراؤون مالت هينو عربي نيو مالتنا اندي تا يراء رأى ميلون كميلون ايولين كميلون مالت سلازي اهين دال لهونو بتعام بزونو يقرآن آياتوش بزي قد دايلاي ንያችንን ለአላህ ብለን ሴት አፕ ካረግነው አንደኛ የምናወጣው ገንዘብ ምን መምሰል አለበት ሶስተኛ ማነሳት ነጥብናት ኢንሻአላህ ሁለተኛው ማነሳው ነጥብ ለአላህ ብለው የሚሰጡ ሰዎችስ ምንድነው ምሳሌያቸው አላህ Subhanahu Wa Ta'ala ብዙ ጊዜ ሰዎች ያው በአረብኛ እቺን አዕራብ የምትለዋን ቃል ሲደጋግሟት ያለው አንዳንድ ሰዎችም ሳይያቁ ማለት ነው አልአዕራቡ አሸዱ ኩፍራን ወኒፋቃን ኢላል ትንሽም አረብኛ ከቻለ ማለት ነው አልአዕራቡ አሸዱ ኩፍራን ወኒፋቃን ምን ማለት ነው የገጠር ሰዎች ብሎ ነው አላህ ያስቀመጠው የገጠር ሰዎች ሆነው ኒፋቅና ኩፍር ያለባቸው ሰዎች እነሱ አሸድ ናቸው ይላል ለምን የሚለውን አይጠይቅም ለምን ማለት ምን ማለት ነው አላህ እንደዚህ ያላቸው ለምን እንደው ዲናቸውን ስለማይማሩ ነው
ስለዚህ ከተማም ውስጥ ሆኖ ዲኑን የማይማር ሰው እንደነሱ ነው አለ አራቡ አሸዱ ኩፍራን ወኒፋቃን ምን ስለ ወይም አንዳንዶች አዕራብ የሚለው አረቦችን ብቻ የሚመስለው ደሞ አለ አረቦችን ብቻም አይደለም የአረቦቹን ገጠርም ብቻ አይደለም የአዲስ አበባም ገጠሮች የኢትዮጵያም ገጠሮች ሆኖ እንዳውም አንዳንድ ጊዜ ገጠሮቹ አካባቢ እንደውም ብዙ ጊዜ የኛ ሀገር ለምሳሌ በመናይበት ወቅት ደረሶቹ ሸኾቹ ያሉት ገጠር ነው እንደው ከተማ አካባቢ ሳይማር መሳይል በተለያዩ ነገሮች ቢዚ ሆኖ እንደውም እሱ ነው አሸዱ ኩፍራን ወኒፋቀን የሚለው የሚሰጠው ማለት ነው ግልጽ ነው ስለዚህ የተባለለት ዒላው እነዚህ በጣም ኩፍር ላይ ኒፋቅ ላይ አሸድ ናቸው ይወላውላሉ ምናምን የተባሉበት ምክንያት ምንድን ነው ስለማይማሩ ነው ዲናቸው ዓሊሞች ጋር ስላልተጠጉ ነው ስለዚህ አላህ ሁሉንም እንዳንወነጅል ሁሉም በአንድ ላይ እንዳይሰፈሩ ይሄ ነው ጀነራላይዝ ማድረግ በዲናችን በጣም የተጠላ ነው ስለ ዘር ስንናገር ስለ አንዳንድ ህዝቦች ስንናገር በጅምላ ዝም ብለን እነገሌ እኮ እንዲህ ነን ብለን መናገር በእስልምና አይፈቀድልንም ከዛ ውስጥ ኤክሰፕሽናሎች ይኖራሉ በጣም አላህን የሚፈሩ ሰዎች ስላሉ ማለት ነው የገሌ ዘር አንዳንዶቹ እነዚህ ሌቦች ናቸው ይላል እነዚህ ገሌ እንደዚህ ዘር ሞኞች ናቸው ይላል ወይ መሳሰሉት ይሄ አይነት አባባል በእስልምና ክልክል ነው ምክንያቱም ከዘር ጋራ በተያያዘ ስም መሰጣጠቱን እስልምናው ስለማይፈልገው ስለማይወደው አላህም ቁርአን ላይ ስለከለከለን ማለት ነው ሌላውም ልክ ስላልሆነም ልክም አይደለም ስለዚህ በአላህ ሱብሃነ ወተዓላ ይሄንን ነገር ከማስገንዘብም እንደዚሁም በተግባርም ከማዋል አቋያ ምን ይላል አላህ ሱብሃነ ወተዓላ ወሚን አልአዕራቢ من ينفق قربات عند الله ومن يؤمن بالله واليوم الآخر ويتخذ ما ينفق قربات عند الله وصلوات الرسول ألا إنها قربة لهم سيرحمهم الله إلى الله سبحانه وتعالى سيدخلهم الله في رحمته والله غفور حليم الله سبحانه وتعالى والله ان الله غفور رحيم سوري ان الله سبحانه وتعالى سوره التوبه لاي اندنزيو دغمو غطر يهونونا بحرياچو اعراب يميلو سم تسطواچوال بالله يميامنو بمچرشاوم كان يميامنو ناتشو قالا بوحالا يميسطوتن غنزب الله غا سبحانه وتعالى يالون قربا لا الله سبحانه وتعالى مقارب فلغاناو فلغاونو يلال بك علاماتشو هينو سلازي عندي يسطالو غنزباچون سيسطوم بدن بارغاونو يميسطوت ከሰጡ በኋላ ደግሞ ምንድነው የሚሰማቸው ስሜት አላህ ጋር በቃ ተቀራርቧል ይረሱታል ፈጽሞ እንዲህ የሰጣውት በሺ ምናምን ጊዜ እንደዚህ ያሉ ያቺን ሲተርኩ አይውሉም ሌላ ላለ መስጠት የነየቱ ይመስል ማለት ነው እንደዛ አደረኩ يعني አላህ ጋር ልከውታል ለአላህ አቀብለውታል ይለና አላህ Subhanahu Wa Ta'ala ወሰላዋት الرسول ቀድም መነሻ ላይ አላህ Subhanahu Wa Ta'ala ሱረቱ ተውባ ላይ ምን ይላል خذ من اموالهم صدقه تطهرهم وتزكيهم بها وصلي عليهم ان صلاتك سكن لهم الى من معناته نو كغنزباتهو وسدباتهو زكاه معناته ليلوچم صدقاوچنم وسدباتهو مكنياتهم يا غنزب يتسطا يتوسدباتهو غنزب مندنو للنسو تطهرهم وتزكيهم بها በዚህ ምክንያት እነሱን ያጸዳቸዋል ይላል ስለዚህ በተለይ አሁን ካለንበት ነባራዊ ሁኔታ ባለን ብዙ ወንጀሎች ምክንያት ባሉን የተለያዩ አላህ ላይ Subhanahu Wa Ta'ala ምንሰራቸው የተለያዩ ጥፋቶች አንጻር እንደዚሁም አሁን በሚደርስብን የተለያየ يعني አደጋዎች ከተለያዩ አንዳንድ አካሎችም ከተለያዩ እስልምናን ከመያጠቁ አካሎች በእስልምናችን ላይ በአገራችን ላይ በቤተሰባችን ላይ በራሳችን ላይ ከመጣ በላ ለመመለስ የሚረዳን ከሆነው ነገሮች አንዱ ምንድነው ዘካ ነው ሰውየው ገንዘብ መስጠት ነው ለአላህ ብሎ ማውጣት ነው ገንዘብን ስለዚህ አላህ ምን አለ تطهرهم وتزكيهم بها وصلي عليهم ጨምርበት ደሞ ዱዓ አርግላቸው ስለዚህ ዘካ ማውጣት ከነብዩ ሰለላሁ ዐለይሂ ወሰለም ዘካ ለሚያወጡ ሰዎች በሙሉ ዱዓ ተደርጎላቸዋል ምክንያቱም መላእክቱም ራሱ ዱዓ አርግላቸዋል ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም በነገሩን መሰረት ምንድነው ያሉት መላእክቶች አሉ የሚሉ سوّج بسطو قطر اللهم اعطي منفقا خلفا اللهم اعطي ممسكا تلفا يالو دعاء ما يدرغو ملائكة وچانو يا الله لم يسات او سو متك ست او يالو دعاء رقالو لم يزو سو دقمو يهونا موج عسبب ستبتي يالو دعاء رقو بتالي لال الله تنبكا سلازي بزان بزين بلو تامم كوي يهونا نقارو لجندي هونا بنام بلو ياو طبال مالتنا الله تنبكا
ስለዚህ ያ ገንዘብ በዚህ አይነት መልኩ እንዳይወጣ አላህ ሱብሃነሁ ወተዓላ እንትኑን ሰጥቶናል ሌላ እድሉን ሰጥቶናል በሐላል ነገር ላይ በዲን ጉዳይ ላይ በዘካ ጉዳይ ላይ በመሳሰሉት ጉዳይ ላይ መበርታት እንዳለብን አላህ ሱብሃነሁ ወተዓላ ያዘናል ስለዚህ አላህ ሱብሃነሁ ወተዓላ እንደዚህ ለአላህ ብለው የሚሰጡ ሰዎች ምን አይነት እንደሆኑ ለምሳሌ ሱረቱ ተውባ ላይ አሁንም ስለ ሰሃባዎች ሲነግረን ምን ይላል እነዛ ሰሃባዎች ወሚንሁም ኢልና አላህ ጋር ነብዩ ጋር ሰለላሁ ዐለይሂ ወሰለም መተው ጂሃድ ፊ ሰቢልላህ ሰዎች ሲወጡ ለጂሃድ የተለያዩ ስጦታዎችን ሲያመጡ ምራዳ ነገር የማይችሉ ሰዎች አሉ። እና ምን ይላል አላህ Subhanahu Wa Ta'ala لا يجدون ما ينفقون እነዛ የሚሰጡት የሌላቸው ሰዎች تولوا واعينهم تفيض من الدمع حزنا ان لا يجدوا سبحان الله የሚሰጡት ነገር ባለማግኘታቸው ልባቸው በጣም ተሰብሮ ሲያለቅሱ ታያቸው አለ ኢላ አላህ Subhanahu Wa Ta'ala ይሄ በጣም የሚገርም የሆነ ባህሪ ነው ይሄ ያመኑ ሰዎች ባህሪ ይሄ ነው አሁን ግን አይ ዛሬ መክፈል ተተቷል ወይም ደግሞ ክፍያው ተነስቶልሃል ቢባል አላሁ አክበር ሚል ሰው ብዙ ነው እዚህ ከነፍሴም ጭምር በጣም ደስ ይለናል የሆነ እንደው ቃል የገባነው ነገር በቃ ተነስቶልሃል ወይ የሆነ ሜምበራንሱ ተነስቶልሃል የዲን ጉዳይ ሆኖ እንኳን ማለት ወይም የሆነ ነገር ልትሰጥ ብለ ያ ነገር ተነሳ ብንባል ሱብሃንአላህ በጣም ደስ ይለናል እንጂ እንኳን ሊከፋ ነው እነሱ ግን ተወለው واعينهم تفيض من الدمع حزنا الا يجدوا ما ينفقون የሚሰጡት ባለመኖሩ ለጂሃዱ في سبيل الله የሚዘጋጁበትም ሀብት ባለመኖራቸው ነብይ ሰለላሁ ዐለይሂ ወሰለም እኔ አልችልም እናንተን መያዝ ብለው ሲመልሷቸው ያለቅሱ ነበር ኢላል አላህ ሱብሃነ ኢላል አላህ ሱብሃነ ወተዓላ ሱረቱ ተውባ ላይ እንደዚሁ ልክ ያሁኑ አይነት ምሳሌ በአላህ ሱብሃነ ወተዓላ መንገድ ለአላህ ብለው የሚሰጡ ሰዎችን ሲነግረን ወመሰሉ الذين ينفقون اموال والذين ينفقون اموالهم ابتغاء مرضات الله وتثبيتا من انفسهم كمثل جنة بربوة أصابها وابل فآتت أكلها ضعفين فإن لم يصبها وابل فطل والله بما تعملون بصير لا النزيا دمو لا الله ابتغاء وجه الله مفلقوت يا الله انفتنو مساروتم لا الله بلونو سلازي هين غنزباتشون مساتوت لا الله يونو تسووش إلى الله ابتغاء مرضات الله وتثبيتا من أنفسهم للاو الله قال سبحانه وتعالى يالاتشون بوتا ከፍ ለማረግና ነፍሳቸውን ለማረጋጋት አላህ ዲናቸው ላይ አቋማቸውን እንዳለ ለማረጋጋት ራሳቸውን ሙእሚን መሆናቸውን አላህ ጋር ሱብሃነሁ ወተዓላ ለማረጋጋት የሚሰሩት ለአላህ ብለው የሚሰሩት ሰዎች ምን ይላል ምሳሌያቸው ابتغاء مرضات الله وتثبيتا من انفسهم كمثل جنة بربوة عند عند زافنات الى الله يا تشي زاف طرو مرئت لا يبكلك مالك ጥሩ መሬት ላይ የበቀለች ጥሩ አፈር ላይ ኖት ድንጋይ ላይ ቀደም ያልነው ማለት ነው አፈር ላይ የበቀለች ጥሩ ምን ዛፍ ናት ይላል ከዛ ምን ይላል አላህ Subhanahu Wa Ta'ala كمثل جنة بربوة أصابها وابل فآتت أكلها ضعفين ዝናብ ወይም የሚንጭ ወይ የሆነ ማንኛውም ውሃ ብቻ ታገኝ በዛ ምክንያት ምን ይሆን ምን ትሆናለች በጣም የፋፋች ሆና ጥሩ የሆነ ፍሬ የምትሰጥ ትሆናለች ይላል ቀደም ሌላው አያት ላይ መሰሉ الذين ينفقون عند عند ምንድነው عند عند ሽምቡራ ወይም ደግሞ ማሽላ ፍሬ ብዙ ይወጣበታል እንዳልነው ማለት ነው የሚዘሩት ነገር አንድ ፍሬ ናት ነገር ግን የሚወጣውን አስቡት ከላይ ማለት አንዲት በቆሎ ናት ምጥላት መሬት ላይ ግን ከዛ በኋላ ስንት በቆሎ ነው አዝሎ አዝሎ አንዱ በቆሎ ስንት ፍሬ አለው ስለዚህ እንደዛ ነው ይላልና ገንዘቡን ዱንያም ላይ አላህ ሲያበዛለት አኺራም ላይ እንደዛ ሚሰጡ ሰዎች ከዛ በኋላ ምን ይላል አላህ Subhanahu Wa Ta'ala فإن لم يصبها وابل فطل ሌላው ቀርቶ ዝናብ ትልቁ ውሃ ምናምን ብቻ አይደለም ተጠብቀው ይላል ያን ካገኘሽ በጣም ትሰጣለሽ አይደል ግን እንደዛው ደግሞ فطل يكفي ማለት ነው በአረብኛ ምን ማለት ነው ትንሽ የሆነ ካፊያም ይበቃታል ማለት ካፊያ ማለት ነው فطل ማለት يعني ካፊያ እንኳን ቢሆን ይበቃታል ስለዚህ ይሄንን ዑለማዎቹ ሲፈስሩና ሲያብራሩልን ምን ይላል ትንሽም ቢሰራ ሰውየው አላህ Subhanahu Wa Ta'ala በረካ ያደርግለትና ያበዛለታል ማለት ነው ስለዚህ ይሄ ነው ወመን ይኡተል ህክመተ ፈቀድ ኡቲያ ኸይራን ከثيرا ትንሽ
يعني طباب تسطو كم يبالوت سوج اندزي تنش غنزب ياوطا با الله منجل لاي اندزي غنزبون لما بركت يا اونتهنياون ما بركت يميمني سو نو معناتنا الله كان دنا سو عينت سوج يادرغن يا مجرشا نطبي ايهم اندزاو با الله منجل لاي ميسطو يميلون زرزر بسفيو نا يوالن كالن اندزاو بتام بزو غزي ميوسدنا ليلوچ اياتوچ زي لا يقدم اندالكواچو 40 منامن اياتوچ حالو ياندااندون انياچو بيبال بتام سفينا تلالق يهونو انكوار يهونو نطبوچ حالوبت جن لما اتقالل ساعتيم يهد سلوهنا يمچرشاو يمتقسو نطم مندنو يمنسطو اسطاطاچنن بتملكته الله سبحانه وتعالى من يلال የምንሰጠው አሰጣጣችን ምክንያቱም ቅድም ያልነውን ያረጋግጣልና ማለት ነው አንደኛ ለአላህ መሆኑን ሁለተኛ እነዚህ የምንላቸው ምስኪኖች እና የምንፈልጋቸው ታርጌት ያገኛሉ አያገኙም ይለውን ለማረጋገጥ ማለት ነው አላህ ምን ይላል መጀመሪያ ሲጀምር ኢን ለን ተናሉል birra hatta tunfiqu mimma tuhibbun وما تنفقوا من شيء ليلى ابو طالب فان الله به عليم الله سبحانه وتعالى يمتسطوتن ሁሉ አዋቂ የሆነው ጌታ እናንተ በጎ አድራጊ እንድትባሉ ኡነተኛ ዘካስ ሰጪ ወይም ትክክለኛ የሆነ ገንዘብ ለሌሎች አቀባይ አስተላላፊ እንድትባሉ ከሆነ ምን ይላል الله سبحانه وتعالى ከምትወዱት ካልሰጣችሁ አይሆንም ይላል الله ከምትወዱት ነገር የምንወደው ነገር በደንብ ዲቴል አድርጎ الله سورة بقرة ላይ በደንብ ይገልጽልናል سورة البقرة هنا من الال الله سبحانه يا أيها الذين آمنوا يا أيها الذين آمنوا أنفقوا من طيبات ما كسبتم ومما أخرجنا لكم من الأرض ولا تيمموا الخبيث منه تنفقون ولستم بآخذيه إلا أن تغمضوا فيه له واعلموا أن الله غني حميد من ما لثنو إن أنت بالله يا مناتشو سوش هوي الله سبحانه وتعالى كسدتاچو هبتلاي كمريتم اوطوت بارشا وين بليلام ملكو بمنو ملكو بتشا الله يامطالاچون هبت بمجمرا ايهن سيلن من مالتنو يلاباچون اغينيو مالتنو سرقو وين اچربرو وين منامن يمياماطاو غنزب لاي خير اغينيالو انداندو بتلايو بقمار منامن وسط تساتفو ياله لمندنو اندزي متارغو سيبال اني كو طرو برك اغينيو مسكين لسارابت نو ميلاهل اندي عينت قمارتهنيا انغدي اسبوت ሎተሪ ምናምን ይገባና ዛ አድሜውን ይፈጃል ከዛ ሎተሪው ኮን ይማስበው ገንዘብ ከወጣልኝ አሁን 99 ምናምን ሚሊዮን ወይ መሳሰሉ ከወጣልኝ እኮ ምን ላገኝ ምን ላረግ ነው ይላል እኔ እኮ خیر ልሰራበት ነው ሌላ ነገር አይደለም አታጥብቁብን حرام حرام ምናምን አትበሉን ይላል ግልጽ ነው ሌላም ሌላ ስለዚህ الله سبحانه وتعالى ይሄንን ሲጠቁ ምን አለ مما كسبتم يعني يا ايها الذين امنوا انفقوا من طيبات ما كسبتم طيبات كملكامو طرو كسراچوت كلاباچو كملكامو زرتاچو ليلام ليلام فغتاچو كمتاغنيوت كزاس من على الله سبحانه وتعالى ولا تيمموا الخبيث منه تنفقون ولستم باخذه الا ان تغمضوا فيه لك اند مثال يوم لك اند تيمم نو لك عند سو وضو سيارق ايتاچوال وها بدن بيتكمال سونتنول لكن تيمم مالت كن مندنو لا سيمبول يهل نو تيمم يادرك جن ازي لا ولا تيمموا الخبيثه منه تنفقون مالت لك لمجلاجل ياهل قال ستم اندا يبال بلزنو قال ستم اندا يبال ويم دغمو اندو سچنو تبلوم اندي ورالت يفلغال اندغر قال ستم اندا يبالم يفرال يسغال سلازي بتام بتوسنه درجه ورور يارغال مالت جن يلال الله اندزي عينتو اسطات እናንተ ምሳሌው ማለት እናንተ ቢሰጣችሁ የማትቀበሉት የሆነ ብሎ አላህ Subhanahu Wa Ta'ala ያስቀምጣል እንዴት ነው ቢሰጣችሁ የማትቀበሉት የሚለው ቢሰጣችሁ አይናችሁን ካልጋረዳችሁ በስተቀር የማትቀበሉት ማለት ነው ለምሳሌ አንድ ሰው በፖስታ አሽጎ አንድ ሀብታም እኛ ሀገር በጣም ሀብታም ሰጪ የተባለው ማነው ሼክ አላሙዲን ናቸው አዎ እሳቸው ጋር ዘይር ሄደ በፖስታ ተቀልሎ የሆነ ነገር ቢሰጥህ ምንድነው የምትታስበው ምንድነው የምታስቡት የሆነ ያህል ሚሊዮን ቼክ ትንሽም ብትሆን ወረቀትም ብትሆን ውስጥ የከተተም ይመስል ምንድነው የሚመስል አንተ ሚሊዮን ምናምን ብር ብቻ የሆነ ነገር ቼክ ነው ተጽፏል ብለህ በቃ በስነ ስርዓት ጠቅልለህው በፖስታ
ጠቅልለህ ይዘህ ከሄድክ በኋላ መቼም እዛው አታይም እሱ ፊት ተብሏል። ስለዚህ ወጣ ብለህ ልክ ስትከፍታት በጣም ትንሽ ብር ቢሆን ያስቀመጠው 100 ብር ቢሆን ለምሳሌ ወይም 10 ብር ቢሆን ያስቀመጠልህ ምንድን ነው የምትለው? ተመልሰህ ፊቱ ላይ መጣል ነው የምትመኘው አይደል? ይሄ ነው የታወቀው ሁላችንም። እንደው እዛው በከፈትኩትና ባየሁት ኖሮ አልቀበልም ይሄን ነው ምንለው አይደል? والله العظيم والله عند شيخنا شو عالم شيخ اهون يتقسكوت سو لاي مالت تدغتو اندزي باسلامي گوداي لاي كانناغاغروت بوحالا بتام تنش بر ستاچو انا الفلق مالت گلصنو لمن الا ان تغمضوا في بدن باسردو تنش تنش چمامرون بلا رضا ارغو ستاچو تنش گلصنو انا አላህ ሚለው ቁርአን ላይ ለምሳሌ ሰውየው ለተለያዩ ነገሮች ለተለያዩ ዱንያዎቹ ምናምን ጉዳይ ሲያወጣ ማይፈራ የነበረው ሰውዬ ግን ለፊ ሰቢልላህ በአላህ ጉዳይ ላይ ሲሆን ግን አወጥ ይሄ እኛን ነው والله እኔን አንተን ነው ሁላችንንም ነው ሌላ ሩቅ እንዳናሰብ አይደለም እንደ እስላማዊ ነገሮች ላይ سنባል የምናወጣት ምንድነው አይተን ነው ቁጥሩን 5 ወይ 10 በጣም ከበዛ 20 በተቻለን መጠን አንዳንድ ብር ዝርዝር በተቻለን መጠን سبحان الله ايهنن جن الله ميلن مندنو انانت بيهون نورو تشجراچو انكون يفلغ يمچرشا چجر است انكون گبته بيهون ياچين تقللو يسته سو 100 بر مسلو نو متتقبلو 100 بر انكون 100 بر كون انت تارگيت كذا جن كهيدك بوحالا ستكفتو 1 بر 2 بر 10 بر 20 بر كهونه راسن تطلاله انديت لمن تقبلكوت بلا بتام تبساچاله سلازي الله كزي يبلطه مثالي من استن بخيرو گداي لي ايهي سورة البقرة ولي من قراؤنا ولقزي تراويح لا يقرب بنال عندنا قزي تفسير بلو عندنا موشاچن سيستمرون ازالا يالفو بنال نقرقن هلو مألفة بنا سلازي الله سبحانه وتعالى ميلان ايهن النو بتشالن متان راساچن انك اير باستات قدائي لي الناس دنقت اندنقت انيا يعني كف على نقر عندي انبوج مادرق ان المد قلت سنو ان شاء الله امين الله يوفقنا ولاتش انا ايه نو اسطاط يميلو نجر لذي نو الله ايهنن القران اياتوچ من ذا الذي يقرض الله قرضا حسنا فيضاعفه له اضعافا كثيره ما انه الله ان ميابدر يمسسلوت يميلو اياتوچن سيسما عنده صحابي من هلال ان لا لن تنالوا البر حتى تنفقوا مما تحبون كم تودوت قال سطاچو بغو ادراغي اتبالوم سيبال من الى يمطانا صحابي رضي الله عنه نبيو قال والله ان بحر ان هذا ان هذه الحديقه حديقه بحيراء ويم عند سموان تقسو اتشي بيروحاء تبالالش بيروحاء فان بيروحاء لا احب المال الي بيروحاء ميبالو مالت اند حديقه نغر الله مالت اند ارشا نغر زاف بنامن ياللبت يتلاي تمر ياللبت ያለበት እርሻ አለው ሰውየው ማለት ምንጭ አላት ደሞ መሐል ላይ በጣም ሞዳት በቃ የኔ ማለት የኔ ንብረት ይቺናት አለ ስለዚህ አላህ ያቺን ካልሰጣችሁ አይወድም ስላለ ያቺን ሰጥቻለሁ ያ ረሱላህ አለ ሰለላሁ ዐለይሂ ወሰለም እንዲህ አይነት ነበሩ ሰሃባዎች ረዲየላሁ ዐንሁ ስለዚህ ለዚህ ነው እንደ ነቢላል ኢብኑ ረባህ ረዲየላሁ ዐንሁ ከሴቶቹ ነብዩ ሰለላሁ ዐለይሂ ወሰለም በሰደቃ ካበረታቷቸው በኋላ نزان هينن يصدقا ما برتاچا كسمو بوحالا هيجي غنزب سوست مشكه ماقاتن يلال لايو لاي بغابي لا يطالولتن غنزب مالت مشكه ماقاتن يعني عنداندو يمطال لك اند عثمان ابن عفان 400 منامن جبل اسبو ايه دغمو اهونم الحمد لله بزو مثالي وتشالون بالفو عند مثالي ستتچاچو نبر عند وندماچن مسكين نو يزنوا هيدن عند سوغا الله سبحانه وتعالى يرحمه موت والهين كارغا بوالا بتنش غزي وس موت شيخ جمال البرزنجي بالال ازي فيرجينيا ينبره سو نا منالبات عند عند ونموچاچن تاقوتالاچو يي سو بالفو شيخ حنوتي الله يرحماچو سي موتو متو بتام دسي من نغغر ادرغو نبر نا يي سو عند دها سو متو اندزي ياناغروال اندي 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 هونيه نيلوال يالون احوال كسمى بوالا አወቀ በቃ ይህ ሰው ይገባዋል ሊሰጠው ይገባ ነው አለ ይሄንን ደግሞ አላህ Subhanahu Wa Ta'ala ቁርአን ላይ ጠቁሞናል للفقراء الذين احصروا في سبيل الله لا يستطيعون
ضربا في الأرض يحسبهم الجاهل أغنياء من التعفف تعرفهم بسيماهم لا يسألون الناس إلحافا. نزي زكاة صدقة لنسات عجو كمي قبو سووش الله تقومان سيساتان من إلال عندان دو تشالو إلال وي حبتام هونو كذبا فيت بشقر مكنيات يوردونا جن دنيا لاي اندبا فيتو عيمت علات شو ما سرات عيد شلو سلازي بزولم دوال بسفيو جن عينيو ويم باكل غودات مكنيات بهمم وي بهونا عينت مورال دقت يونه نغير يدرسباچونا بدنگت تاياله بقى دهنت منامن لايچو لاي تاياواله جن اف اوتتو ستن انكون مالت ايچلو اف اوتتو ستن مالت ايچلو قومو ملمن انكون ايچلو سلازي اندنزي عينت سوچن الى الله سبحانه وتعالى اندنزي عينت سوچن ستواچو الى الله سبحانه وتعالى سيتقومن مالت እና ይህ ሰው አሁን ያልኳችሁ ቂሳውን ልጨርስላችሁና መቼም የሰሃባ የነብያት ብቻ ነው የለመድነውና እኛ እነሱን አይደለንም እንዳትሉ ብዬ ነው እዚሁ ጎረቤታችሁም ያደረጉ አንዳንድ ሰዎችን መጥቀስ ይጠቅማልና ማለት ነው ምን አለው መኪናዬ አለው ያወጣኋት በደህና ጊዜ ያወጣኋት ጥሩ መኪና ነበረችኛል ይሄን መኪና ከአሁን ሊወስዱት ነው አለ በቃ መክፈል ስላልቻልኩኝ ሊወስዱት ነው አለው ስንት ነው ያለብህ አለው 18000 የሆነ ሳንቲም ና አለው ቼክ 18000 የሆነ ሳንቲም ቼክ እንጋ እንካለ መኪና ክፈል ሌላስ ምንድነው ሌላ ችግር ቤት ምንም የለኝ ማለት ከዚ በኋላ የመጨረሻ አሁን የከፈልኩ ከዚ በኋላ ወጥቼ ሆምለስ መሆን ይነዋል ምን አደረገ በቃ እኔ ለቤተ ሰብ ይሆናል ብዬ ገዛውት አንድ ቤት ነበር ሂድ ኑሩበት እስከምትሞት ድረስ ወቅፍ ሰጥቻለሁ ግልጽ ነው እንደዚህ የሚያደርጉ አሁንም አሉ። አላህ ይወፍቀን አላህ እንደነሱ አላህ ሀብታም ያርገን መጀመሪያ እንደገና አላህ የምንሰጥ ሰዎች ያርገን አሁንም ባለንም ቀድር የምንሰጥ ሰዎች ያደርገን አሁንም በሚዞረው ቦክስ ላይ የምንሰጥ ሰዎች አላህ ያርገን يعني ሁሉ ጊዜ አላህ መስጠት እንልመድ والله እነቴ ነው መስጠት እንልመድ አይ ቲንክ الناسው ማውቀው ነው በዚህ ሰዓት የሚያመጣው يعني በተቻለን መጠን والله ነፍሲያን الناس ለምዳት የሆነ እስከዛሬ ከምንሰጠው ወጣ ያለ መስጠት እንልመድ ለወደፊቱ ነው ማለት አሁንም ካሁኑን ጀምር ሁሉ ጊዜ ምን ጀምር يعني ከዚህ በፊት እንደው በቃ የፈለገ ቢሆን እጅን ያዘምራም ከአምስት በላይ ባውጣት ማችል ሰው ዛሬ ኢንሻአላህ በሃያ ንግደለው ሃያ ምናምን ብቻ ነው እስከዛሬ ማውጣው ትልቁ ምትል ሰው ነው ዛሬ እስኪ ኢንሻአላህ ወደ መቶ ልግፋት ብለን ወደ የመሳሰሉት እንልመድ والله ነው ማለት እንልመድ ይሄን ካላደረግን ማደግ አንችልም የዚህ የዘካ የሰደቃ ምናምን ትምርታችን ጥቅሙ ይሄ ነው እንጂ ምናወራው ሁሉ ጊዜ አውርተን ስለ ዘካ ጥሩ ነገር ተማረን ምናምን ብለን ከዛ በኋላ እዛች በሯ ላይ ስንወጣ እንድንረሳው አይደለም ኢንሻአላህ ስለዚህ ዲናችን የቆመው በመንደድ ነው በሁለት ነገር ነው በነፍሳችንና በገንዘባችን ኢንሻአላህ ትንሽ አንዳንድ ነጥቦች ቀርተውታል በሚቀጥለው አላህ ካለና ሟላውና የሚቀጥለው ትምርታችን ስለ ጾም ይሆናል ምክንያቱም ነብይ ሰለላሁ ዐለይሂ ወሰለም ወአን ዘካ ብለው ከዛ ጾም ነው ያሉት ግን ከዘካ ጋር በተያዘ እንደው ማለት ያለብኝ ብዬ ነገር ግን በሰዓት ምክንያት የማቆማቸው ነገሮች አሉ እና ኢንሻአላህ በሚቀጥለው አላህ የምንቀጥል ሰዎች ያርገን አላህ የምንጠቀም ሰዎች ያድርገን በተናገርነውም በምንሰማውም የምንሰራ ሰዎች አላህ ያርገን አላህ Subhanahu Wa Ta'ala ከዚህ ገንዘባችን ላይ በተለይ እንደዚህ አይነት ቦታ ላይ ወንድሞችን ሰጥቶን ከመናወጣቸው ገንዘቦች ውስጥ አሁን አገራችን ላይም ካሉት አንዳንድ ወንድሞች ቅድም ያልናቸው ለአላህ ብለው የታሰሩ ወንድሞቻችን የቤተሰቦቻቸው የሚሰቃዩ ወንድሞቻችን የመረዳበት ይያልን ነው እንደ ድርጅት ትልቅ ኃላፊነት ነበረብን ይሄ ቦታ በጣም ትልቅ ኃላፊነት ነገር ግን ያን ያደረግን አይደለንም ግን በውስጣችን ግን በጣም ይሄን ነገር እንደግፋለን ለወንድሞቻችን ታሰሩ ሪሪ ቫይበርላንድ አንድ ሺ ጊዜ በጣም እንልካለን ለቅሶችን እንልካለን ነው ይሄ አይደለም በጣም ትልቁ ከዚህ በተጨማሪ ልናደርገው ከሚገባቸው ነገሮች አሁን የተማርናውን የዘካችንን ገንዘብ እንደነዚህ አይነት ቦታዎች ላይ ማዋል ነው ዘካን በተለይ ከዛ በኋላ ደግሞ ሌሎች ሰደቃዎቻችንን አላህ ይወፍቀን ኢንሻአላህ አላህ ሀገራችንን አማን ያድርገው አላህ Subhanahu Wa Ta'ala ወንድሞቻችንን ያስፈታልን አላህ Subhanahu Wa Ta'ala እንደዚሁ ደግሞ እኛንም የኡነተኛ ሰዎች ያድርገን ወሬ ሳይሆን የኡነት ፕሮግራም አርገን ሥራ የምንሰራ ሰዎች አላህ ያድርገን ወሰለላሁ ዐላ ሰይድና መሐመድ ወዐላ አሊሂ ወሰህቢሂ ወሰለም ወሰለላሁ ዐላ ሰይድና መሐመድ ወዐላ አሊሂ ወሰህቢሂ ወሰለም ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ